እንትኑን የሞሮኮንም እንጠቀማለን በዛው። አሪፍ ነው። በጣም አሪፍ ነው። ይሻልሻል። ስለደከመኝ ፀጉሬንና ገላዬን ልታጠብዬ ታጠብዬ መምጣቴ ነው። ታዲያ አትነግረኝም? ቪዲዮ ማድረግ ያለው ቀረፃ ነው። ፈቃደኛ ነሽ? በመጀመሪያ ፈቃደኛ ነሽ? ታገኝቶ ነው ቁጭ በይ። ዛሬ እግሬን ሰው እንዲያጥበኝ አልፈልግም ነበረ፣ ግን ስለደከመኝ ግን አትታይ ነው ቪዲዮ ላይ ሌላም ጫማ በስማም እንደ ያላላው ላንፊት ነው ብዬ እንዳርገው እንዳልተኛ እንጂ ሶፋ ላይ ወጥቼ ይፈቀዳል። ደስ ይላል። ለብሽ ላሳየ። አይ እንዴ ለተሰራው እንደሱ አርገሽ ሪላክስ። ዛሬ ምን ምንም አራስ ማሰብ የለ ምን የለ። አንቺ ላይ ጥያው ነው። ሁሉም ቦታ አገኛለሁ። እሺ እና እስቲ አርጊውና ደግሞ ዝንጥ ብለሽ እንይሽ። እዛ ዛሬ ያው የዘመናዊ ቤተሰቦች እንዴት እንደምንከባከባት አመሰግናለሁ። አረ እንዴ ነኝ እንጂ ማመሰግናለሁ። ማመስገን አያስፈልግም። ግን ጫማ ማሳየሽ? አዎ ሁሉንም። እዛ መተሽ እዚህ እግርሽን በደንብ ቆንጆ አድርጌ አሳምርልሻለሁ። ምነው ቆንጆ ነው አይደል? በጣም አረ ነው። ጫማማ ይመቻል። ቆንጆ ነው። አያቸው ዝንጥ ብያለሁ በፒጃማ ነው። በደንብ ደግሞ ሰርጅ ጋር በጣም ተስማምቶሻል። አቀማመጥሽ ብትለወዳል። እኔ እንኳን ዛሬ እግሬን አልነበረም ያሰብኩት። ፀጉሬ እንድታበጥሪው ነበር። አይ እሱ ለሌላ ጊዜ ይሁን። ባለፈውን ትናንሽ እኮ አሁን ከዚህ የሚቀጥለው ላይ አሁን ትከፍያለሽ። እንዴ ትቀጃለሽ እንዴ? ያው እንግዲህ ዛሬ የቀረጽኩት ቅዳሜ ዕለት ነው። ልጇን ተንከባክባ የሚሰራውን ሰራርታ ምናምን ድክም ብሏታል። እኔ አውቄያለሁ እንደማደርግ ይህን ቪዲዮ። እሷ ግን አታውቅም ነበር። ያው ሰርፕራይዝ አደረኳት። አሁን ሪላክስ ሻወሯን ወስዳለች። እግሯን ደግሞ ማሳጅ አድርጌ ስክራብ አድርጌ በደንብ በተለይ የኢትዮጵያ ፀሐይ ቆዳ ያደረገውን ቆዳ የተጎዳውን ፈካ እናደርገዋለን። አሁን እዚህም መጥቼ ታጥቤ ነበር። ሄደሽ ነበር አይደለ? ትዝናና እኔም ጥለው ሲዝናኑ ነበረ። እዛ እሷም ውልድ ስታደርግ አርፈው ቤታቸው ቁጭ። አሁን ደስ ብሎኛል። አሁን ደግሞ ለአንዱ ሰጠ። ስለዚህ አሁን ዛሬ እግሬ እንድትከባከቢ ነው ማለት ነው። ጥፍር ቀለም ተቀብተሻል? ፈረንጁ ቀባኝ እዛ አይደለም። ከባድ ነው። ጥብቅ ያደርጋል መሬት ላይ እንዳይንቀሳቀስ ተብሎ። ብዙም አላስቸግርሽም። አሁን ጥሩ ማለት ዛሬ እንመረቃለን። ማድረግም እችላለሁ እንደ ፀጉር ቤታችን ማለት ነው። በቤታችን እንደዚህ እናደርጋለን። ለእግርሽ የሚሆን ከስክራቡ በኋላ በደንብ ካሾልሽ በኋላ ይህችን የእግርሽን ምግብ ለቆዳሽ ወደ ነበረበት ልስላሴ እንዲመለስ ድርቅ እንዳይል ከታጠብሽ በኋላ ድርቅ የሚለው ነገር እሱ ነገር አይኖርም። በሎሽን ብቻ ሳይሆን ይሄ የሰራሁትን በኋላ ነግራችኋለሁ በምን እንደሰራሁት። አይሻልም?
አሁን ወደ አስተጣጣቡ ላይ እንገባለን። ከዛ እንትንሽ ተዘብዝፎ መዘብዘፊያ የምጠቀመው ሻምፖ ነው። ማንኛውም ሻምፖ መሆን ይችላል። የጸጉር ሻምፖ ነው የምናደርገው። እንግዲህ ቤታችንም ጸጉር ቤትም ሲያጥቡ ሻምፖ ነው አይደል የሚደረገው? ሻምፖ ነው እንግዲህ። አላውቅም ሌላ ነገር ምን እንዳላችሁ። ሻምፖ እናደርግና ከዛ እንግዲህ ሬና እራሴ ነኝ የምታጠበው ቤት ውስጥ ሰው ሲያጥበኝ በጣም እንትን ይለኛል። ቤት ውስጥ ነው እኔ በቃ እግሬን የምንከባከበው። እንደዚህ ውሃ ሞቅ አረግና ሻምፖ አረግና ቤቴ ዝፍ ታረጊያለሽ። ድሮ ደግሞ የምታረጊ ምን ነበረ? ለእግርሽም ለእጅሽም ምን ነበረ የሚቀባው ነገር? በሎሚ አርገሽ እንደ ቅባት የምጠቀመው እንደ ቅባት ብቻ ሳይሆን ለማጽዳት ራሱ አሁን የሆነ ነገር ሰርተሽ እሱን አርገሽ ምናምን ሎሚ እና ስኳር ነው እና እንደዛ ይሄ በጣም ይሄ እነዚህ ቅባቶችን ምናምን ማግኘት የማችሉበት ቦታ ከሆነ ያንን ራሱ መጠቀም ትችላላችሁ። ግሪሲሊ በጣም ጥሩ ነው፣ ግን ፀሐይ ሲነካሽ ምናምን መጠንቀቅ አለባችሁ። ቆዳሽን ጥብስ ስለሚያደርገው ስለሚችል ቅባትነት ስላለው እሱም መጥፎ ነው። ግሪሲሊንም በጣም መጠንቀቅ አለባችሁ። በተቻለ መጠን ፀሐይ ላይ ስትሆኚ ሰንስክሪን ማሻ አለኝ ቆይ ይህ ሰርጀሪ ማረጊያ እቃዎች ሁሉ አሉኝ። መፈተጊያ ነው? አዎ አለችኝ። እኔ ጠፋን ብለች ነው ሀገራችን የጥራቱ እንትን ይለያይ እንደሆነ እንጂ ሁሉኛ ሀገር ይህ የእግር እንትኖች ናቸው እነዚህ በሙሉ። ይሄ እንትን ነው ዝም ብለሽ አሁን እያጠብኩሽ ነው። መጀመሪያ ዝብዝፍ ማድረግ አለብን አይደለም? ቆዳችን ልስልስ እንዲ ይሄ የሞተ ቆዳ እንዲወጣ በቀላሉ ልስልስ ማድረግ አለብን። ዝብዝፍ ስንል አሁን ጓዝ ውስጥ ገብተን ሻወር ቤት ስንዘፈዘፍ እንደዛ ትናስላለች። እንደ ከኋላ የሞተ እንደዚህ መዘብዘፍ ያለበት ቆዳ የለው። አሁን በቅርብ ከመምጣት ከመጣ በኋላ ሄዳችኋል። ይሄ ነገር ደጋገምሽብኝ። እንደገና መሄድ ፈልገሻል መሰለኝ። ተመችቶሽ ነበር መሰለኝ። ግን አሁን የማን እንደሚበልጥ ትነግሪናለሽ። እግርሽን እዚህ ጋር አድርጊ። የማን እንደሚበልጥ? ከዛ ከተሰራሹ እና ይሄኛው የማን ይበልጣል? ትሪትመንቱ ስጨርሽ። አይ ያሳዝናል። እንዲያሁን ገና እኮ ነች ገና መጀመሪያ ሁ ነገሮች ከናረፋ ብታስወጭኝ አይደል? እኔ ደክሞኛል በበኩል። አይ አሁን ሪላክስ አድርጊ። ሙዚቃም እንግዲህ ከፍትልሽ ነበረ። እድሜ ለዩቲዩብ አይቻልም። አሁን ከተች ይህን አሽተናል። ይሄ ነገር ይጎዳሻል እና አሁን ብዙ ጊዜ ብዙዎቻችን ሴቶች የምንቸገረው እግራችን እዚህ ጋር እና እዚህ ጋር ይለያያል ብዙ ጊዜ። አሁን ይሄ ሱሪ ስለምናረግ ወይ ደግሞ ቀሚስን ብናረግ ወረድ ያለ ስናረግ ይሄኛው ለፀሐይ እንትን ይላል ይጋለጣል። ያስቸግረኝ እሱ ነው አይደለም? እና ይሄ አሁን ያው ሁሉም ይመሳሰል ብለው እንትን ማለት አትችልም፣ ግን ለማመሳሰል ስንፈልግ ብዙ ጊዜ እዚህ ጋር ለአቧራም ለፀሐይም ስለሚጋለጥ የሞተውን ቆዳ በየጊዜው ማንሳት አለብን። ጠቆረው ምናምን በየስንት ጊዜ? በየ15 ቀን ምናምን ከሻወር በተጨማሪ እንደዚህ ስብስፍ ብለሽ ሄደሽ መሰራት የምትችይ አይነት ሰው ከሆንሽ ሄደሽ መሰራት። ከዛም በተጨማሪ ደግሞ ቤትሽ ውስጥ ደግሞ የተለያዩ ውህዶችን እነዚህ ቆዳን በደንብ ጽድት የሚያደርጉ ውህዶች አሉ። አሁን ለምሳሌ ድንች በጣም ቆንጆ ነው። ሙዝ ጥሩ ነው። አሁን ሙዝም ሰርቼልሻለሁ። እነዛን ነገሮች እያለች መጀመሪያ ግን ቆሻሻው መውጣት አለበት። ቆሻሻ ስንል ኖርማል ይሄ አቧራ ሳይሆን የሞተው ቆዳ ላዩ ላይ ልድፍ እያለ ሲቀር እያጠቆረው ይመጣና ሌላ ከለር ይሰጠዋል ማለት ነው። እዚህ አሁን ዘብዝፍ አሁን
ታጥቧል ለቅለቅ እናርከው ምን ነው ደከመሽ እንዴ አረ ምን ደከመኝ ይዛ ነው ያልኩ ምን ለምን ደከመኝ ማለት ግሬን ሰጥቼ ላጣሪ እዚህ ነው ስናገለግል እዚህ ነው ዝቅ ብለን እናገለግላለን እስተሽ እንግዲህ ምን ይደረጋል? እንዴ? ሳላሰበው ግን አጣሽ። አሜን። ኦኬ ነው። እኔም ሰርፕራይዝ ላረግሽ ስለፈለኩኝ በቃ እንደዚህ ያደረኩኝ። እሺ፣ ለስክራብ የሚሆናትን እንትን አዘጋጅቼላታለሁ። ይሄኛው የምንድነው? ቡና፣ ስኳር፣ ሎሚ ትንሽ፣ ከዛ ደግሞ ትንሽዬ ምንድነው ስሙ? የወይራ ዘይት አድርጌበታለሁ። ከዛ አሁን ማሳጅ እናረጋለን። እሺ እንግዲህ ከዚህ በፊት እጃችን ሳይቻቸው ነበረ ለቤተሰቦች አላችሁ ምን ተቀምጣታል እሺ ምን ሰራይን ሰራን ምን ታረጋለሽ ኦሊቭ ኦይል ታረጋለሽ አይ እኔ እንኳን እሱን አላረኩም ምን ደብታ ሎሚ ቡና ስኳር አረግና አብሬ አሸዋለሁ አለክ ሰራይን ሰራርች ለሽታውም ደስ ይላል ለሰልሳል ቆላ በጣም ቆንጆ ነው እሱ አረጋለሁ ይሄ ኦሊቭ ደግሞ ለቆዳሽ ደግሞ ቆንጆ ወዝ ይሰጣል። ከተለቀቀ በኋላ ራሱ ታይዋለሽ። በጣም ቆንጆ ነው። አምስት ጥብሽ ነው በጣም ቆንጆ። ምን ይሰማሽ? ሪላክስ ይያረጥ ነው። አማርኛ ሁሉ እየጠፋባት ነው እንግዲህ። እየተለው አማርኛ የሚጠፋብኝ በአስር ዓመት ምኑን አፈቀሽ? አስር ዓመትም ብቀመጥ አይጠፋኝም። የለቅለቅላልክሽ እዛ በነጹ ውሃ አለቀልቅልሻለሁ። መንስኤ ልጆች እናት እግሬን ሳሳጥብ በጣም ምን ሆኖ አይደል? እኔ የልጆች እናት በሆንም ላንቺ ልጅ ነኝ። የመጀመሪያ ልጅ ግን እንደ ልጅ አይታይም ማለት ትንሽ ትልቅ ሰው ነው የሚሆነው። የመጨረሻ ልጅ ነው ሁሉ ህፃን የሚሆነው። እዚች ስክራብ ማድረጊያ ለሞሮኮ የሞሮኮ እንትን ስገዛ መታሻ ስገዛ አብሮ ይመጣልኝ ነው። ይሄ በጣም ቆንጆ ነው። ለግሬ ነው የገዛሁት እና ቆሻሻ ያወጣል። ሰዎች ይጠቀሙታል ለሰውነታቸው፣ እኔ ለእግር ብቻ ነው የምጠቀመው። እዛ አሁን ይሄ የተዘፈዘፈው እግርሽ እንትን ስላለ ስክራብም ስለተደረገ በቀላሉ ቆሻሻ ፍትር ጋር ያወጣልናል። ተፈለግኩኝ የሞሮኮ ሳሙናውን መጠቀም ይችል ነበረ፣ ግን በቂ ነው ስለተዘፈዘፍኩሽ በቀላሉ ያውማልና ብዙም ምሽት እንትን አይልብሽም። ግን ይሄ ልልት ብሎ ነጭ ነጭ ሆኖ የሚቀመጡ ነገሮች ካሉ ሙልጭ አርጎ ያወጣልሽ እና በደረቁ ምንም ነገር ሳይኖረው በውሃ የታሸው ብሎ ድርቅ ላይ ያደርግልሻል ማለት ነው። ታፈው ምንም የሚጨመርበት ነገር የለም ማለት ነው። ውሃ ነው በቃ አይደለም። እሱ ይሸጥ ራሱ ምርቱ በቃ ራሱ ተፈጥሯዊ ነው። ሌላው ምርት ባላቅም ይሄ ንጹህ እንትን ነው። አይነት ይኖረዋል። አይነት አለው። ለቆዳም ይሆን አይነት አለ። የታወቀው ነው ይሄ። We'll be right back.
የውህዳችን ጊዜ ደርሷል ማለት ነው። ቆይ ላሳያችሁ። ያው ለእንትኗ ለቆዳዋ አሁን የመጨረሻ ማለስለሻ ቆዳሽን በጣም ቆንጆ ያደርጋዋል፣ ፍክክ ያደርጋዋል። ልክ እንደ ፊት ማስክ እንደምናረጋው ማለት ነው። የምንድነው የግር ማስክ ነው ማለት ነው። የተሰራው ደግሞ ከሙዝ ስኳር እና ማር ነው ያደረኩት። በጣም ትንሽ ነው ያደረኩት። አረ ታጠባለሁ፣ ስራ ላይ ነኝ። እዛ ይሄ በቃ ለቆዳችን ምግብ ነው። በቃ በጣም ቆንጆ ነው። ስስ ያደርገዋል፣ ወደ ነበረበት ይመልሰዋል ማለት ነው። ከነበረበትም እንደሆነ እንደ ማስክ ፊታችንን ስንቀባ ፍክት እንደሚያደርገን ቆዳችንን አንበይ። ስንት ጊዜ ታጥብኛለሽ? ይሄን ለምጀማ እስከምሄድ ነው ቃል መግባት ይከብደኛል። አስጀምረሽማ አንዴ ለውጡን እንድናይበት። አዎ እነሱ ይበሉ በስንት ጊዜ አርጊያት አርጊላት ብለው እንትን ይበሉልኝ። እሱማ በየቀኑ አርጊላት ይሉኛል። ምክንያቱም እንድትንከባከቢኝ ይፈልጋሉ። አይ እንዴ ራሴንም ስጥል ደግሞ ደስ አይላቸውም። አሁን እኮ እናቴ ከመጣች በኋላ በቃ ራሴን ትቻለሁ። በቃ አባቱ እንዴ ነው ለእናት መኖር። ትንሽ ላይ ሲደረግ ምን ተሰማሽ? ትንሽ ላይ ሲደረግ ቆዳዬ በቃ ልክ ስስ ብሎ ሙሉ ጭብጭ የሚል ነገር ነው የሚሰማው። ደስ አይልም? ወዙ ራሱ ሲታጠቡ ነው እዚህ ኖሮ አዎ ከዛ ወዲያው ቅባት ሎሽን እናደርግበታለን። ይሄ ውሃው ድርቅ ሳይል ታይ ትንሽ ይቆይ። እንደዚህ አድርጊውና ትንሽ አሁን ዘና በይ። ትንሽ ደረቅ ይበልና ከዛ እናለቀልቀዋለን። ከዛ ቶሎ ብለን ቅብት እናደርገዋለን ማለት ነው። በቃ አሁን እራቴን ስጡኝና ለጥ ነው በቃ። አይ እራት የለም ዛሬ አልቋል። በቃ አልሰራሁም። ምን ያህል ተንከባከብኩኝ ላድርጋለን። ግን ጥፍር ቀለምሽን ትፈልጊዋለሽ? ጥፍር ቀለም አሁን እኮ ነው የወለደው በፊት ነው። ውስጡ ያለው ቆሻሻ ብቻ ውጭ ብለሽ ነው እንግዲህ። ምንም ማድረግ አይቻልም። ሰርቪሳችን ይህን ይመስል ነበር። ወይዘሮ እጅጋዬ ተመችቶኛል። እንዲያቆም የፈለግሽ አልመሰለኝም። እናታችን ሎሚ በሎሚ ነው የምትታጠበው። ብቻውን ሎሚ ብቻውን? አዎ ሎሚ አንችልም። በዛ ጊዜ ማን እንጃ ሌላ ነገር ተጫመረችበት። በሎሚ ጥብ ታደርገዋለች። ከዛ ይሄ ድንጋይ ላይ ዝም ብለው ይሄ እንደዚህ እንደዚህ ይታሻል። እንደሱ ታደርገና ታሸዋለች። ሎሚ ችግሩ ትንሽ ከቆዳችን ጋር ያደርቃል፣ ቆሻሻ ያወጣል። ግን መልሰሽ የምትቀቢው ነገር በጣም ጥሩ መሆን አለበት፣ ቆዳሽ እንዳይልብሽ እና አሁን መቀባሽ ሎሽን ይሄኛውን ነው። ይሄኛው እንግዲህ ያው እንትን ነው ምንድን ነው ጎት ሚልክ የሚባል ነው። በጣም ቆንጆ ነው ለቆዳ። ግን ያው ጾመኛ ስለሆንሽ አሁን አንቺ አላረግብሽም። ግን ለመጠቀም ለሚፈልጉ እህቶቼ ይሄንን ብትገዙት በጣም ቆንጆ ነው እና ሎሽን ነው የቀረን ማለት ነው። እና እግራችን በደንብ የውሃው ምጥጥ ታደርጋለን እርጥበት እንዳለው ያኔ ክምትምት እናደርገዋለን። ደስ ይለዋል ማለት ነው። በጣም ቆንጆ ነው። በጣም የህፃን ልጅ ቆዳ ነው የመሰለ ስላሴ። አሁን ምስክር በማግኘቴ በጣም ደስ ብሎኛል። ብዙ ጊዜ ስሰራ ረቃል ተይሉኛል። ይኸው አሁን ምስክር አግኝቻለሁ። ከእናት የበለጠ ደግሞ ምን ምስክር አለ? ግን ይደገምልኝ እናያለን። እንግዲህ እናንተም ይችን ቪዲዮ አይታችሁ በቅርባችሁ ያለውን ሰው መንከባከብ፣ ልጆች ከሆናችሁ እናታችሁን ወይ አባት፣ ሚስት ከሆናችሁ ደግሞ ባልንም አንዳንዴ ይደረጋል አይደል?
ባሪግራንዶም ባሪዮም ደሞ ሚስቱ እንደዚህ መከባከብ እና ደስ ይላል። ለምትወዱት ሰው እንደዚህ ማድረግ አንዳንዴ ደስ ይላል። እና ምርቃቱን ተቀበላላችሁ። ምርቃቱን ግን አላገኘሁም። እግዚአብሔር ይስጥሽ። አሜን። ያሰብሽውን ሁሉ ጌታ ይፈጽምልሽ። አሜን። ለመንገድሽ ሁሉ በፊትሽ ይቅደምልሽ። እግዚአብሔር አምላክ አሜን። ተባረክ። ልጆች ደርሰው ደግሞ እንደዚህ አንቺን እንድንከባከቡ ያድርግልሽ። አሜን። የተባረኩ ልጆች ያድርግልሽ። አሜን አሜን። ሰግናለሁ። አሜን። አይለየን። አሜን። ተባረክ። ያው እኔ መሰለ ምን ተባረክ። ጫማ ሸጣለች። አሜን። ዛሬ ሽር ብትን ነው ይሄ ሸበብትን ብለሽ እና እንዴት ነው ወደድሽው? በጣም በጣም ሪላክስ አደረግሽው። አመሰግናለሁ። በጣም ደስ ይላል። እግዚአብሔር ይስጥልን። ተባረኪ። በርኩኝ። እናደረግሽልኝ ሁሉ እግዚአብሔር ይክፈልሽ። አሜን አሜን አሜን። እንግዲህ ይህ ነገር እንድጨምርም እያበረታታኝ ነው። በጣም አመሰግናለሁ። እናንተ ማውራችሁን ስለነበራችሁ በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልን። ደህና ሁኑ። ቻው።